ሳምንቱ እንዴት አለፈ እንግዲህ ስለ ሳምንቱ ምናወራበት ፕሮግራም ላይ ደርሰናል ና ሳምንቱ እንዴት አለፈ ሳምንቱ እንዴት ነበር እንግዲህ ሳምንታችን ላይ አነጋጋሪ አስደሳችን ደግሞ አዝናኝ የሆኑ ጉዳዮች ተከናውነን ያለፉት ና ሳምንታችን እያጋጥሩ ነበር አለም ላይ ደግሞ እንደ ሀገር እንደ አለም ደግሞ የተለያዩ ክንውኖች ሲከናወኑ ነበረ አዎ እንግዲህ ብዙ ጊዜ ሾዎች ላይ የተለያዩ አዳዲስ ሀሳቦችን ማየት የተለመደ ነው ግን ከሰሞኑ ያየነው አንድ ሾ ላይ ሌትሌት ሾ የተሰኘ ፕሮግራም ላይ እንግዲህ አዘጋጁ ልደቱ ነበር የነበረው ነገር በጣም አስገራሚ ነበር በጣም አስገራሚ ነበር እንግዲህ ከሁለት ሻ ጀምሮ ለዚህ ፕሮግራም አዘጋጅ ልደቱን ያከብሩለታል የተለያዩ ስጦታዎችን እየሰጡ ና በዚህ አመት ደግሞ በጣም ቆንጆ ስጦታ ሰጥተውታል ሰርፕራይዝ አርገውታል ማለት ይቻላል ና ስጡዛውን ባሻገር እሱ ያደረገው ትርጊት ድርጊቱ ትንሽ እንግዲህ የዚህ ፕሮግራም አዘጋጅ ጄምስ ካርደን ልደቱ ስለነበረ ያመጡለት ነገር ምንድን ነው በጠረጴዛው ቦታ ላይ አይስክሬም ጠረጴዛ አምጥተው ሰጥተውት ነበረ ልደቱ እንዲያከብር ያደረጉት አይስክሬሙንም ለሰው ያደለበት መንገድ በጣም አስጊ አስገራሚ ነገር ነበረ በማንኪያ እያደረገ ወደ ታዳሚው እየወረወረ በሳህ ላይ እየቀለቡ ትንሽ የሚያዝናና ነገር ነበር አዎ ተመልካቾችም ዘና ብሎ የነበራቸው ነገር ለየት ያለ ነበረ እና እየወረወረ እንግዲህ ነሱ ይቀበሉ ከስንታ የሚያገኘው በነገራችን ላይ ላይ ተመልካቾቹ ራሱ የስራ ባልደረቦቹ ናቸውና ለስራ ባልደረቦቹ ነበረ እሱን ሰርፕራይዝ ለማድረግ ከተወሰኑ ሳምንታት ፕሮግራም ቆሞ እንደ አዲስ በሚጀምርበት ቀን ነው በሱ ድደት ሰርፕራይዝ በማድረግ የጀመሩትእና ትንሽ ያዝናና ነበረ እውነት ነው እንግዲህ ጀምስ የሚያቀርባቸው እንግዶች አስደሳች ና ሙዚቃ የድርጌቶች ጨዋታዎች የተለያዩ ፕሮግራሞች በማቅረብ ይታወቃል ና ይህ ስጦታ ደግሞ ለየት የሚያደርገው በአይስክሬም የተሞላ ጠረጴዛ መሆኑ ብቻ ሳይሆን የጠረጴዛው ዲዛይን ለየት ያልሆኑ ለጀምስ የአይስክሬም ማስቀመጫ ለቶክሾ ማለት ነው ያለው ነው እና በጣም እሱ ለየት ያለ ነው ይላሉ በጣም አስገራሚ ነበር እንግዲህ ካስገረሙንና ፈገግ ካሰኙን ፕሮግራሞች ወይም ደግሞ ድርጊቶች መካከል ይሄኛው አንደኛው ነው ሌሎች ገና ብዙ ያላልናችሁ እኛን ፈገግ ያሰኙን ያስገረሙን ጉዳዮች አሉ አሁንም አብራችን ቆዩ እንግዲህ ሌላው አስገራሚ ነገር ከዚሁ ከሳምንቱ ላይ ካጋጠሙ ከሰማናቸው ነገሮች አንደኛው የሆነው በአሜሪካዋ ሚሲሪ ግዛት ውስጥ የምትገኝ አንዲት ሴት በመጨረሻ ደቂቃ በገዛችው ዶተሪ አማካኝነት የ7 ሚሊዮን ዶላር አሸናፊ ሆናለች እውነት ነው እንግዲህ ኢንስኬት የገዛችሁ በጣም ጥቂት ደቂቃዎች ሲቀሩ ነውና ትኬቱን አይ አልገዛም ለግዛ ልግዛ በጣም የተወዛገበች ነበር እና መጨረሻ ላይ ግን ሰባት ነጥብ አምስት ሚሊዮን ነው እና ይሄ ነገር በቃ አምላኪ ሆይ ለእኔ ይገባኛል ማለት ነው አልኩኝ ያለች ስትቆርጥ ማለት ነው ከዛ በኋላ እንዳለችው ደግሞ ስትቆርጥ እድለኛ ሆነች በጣም አስገራሚ ነበር ብዙ ጊዜ አንዳንዴ ባለቁ ሰዓት የምንወሰናቸው ውሳኔዎች መጥፎ የሚሆን ጥሩ ነገር ይዘው የሚመጡበት ጊዜ አለ የእሷ እንግዲህ ለጥሩ ሆኖላት ነበረ ብዙ ጊዜ ሎተሪ በመቁረት ትታወቃለች ግን ይህንን ነገር አላሸነፈችም ያው እኛ ገር ብዙ ጊዜ ሎተሪ የሚደረገው ያሉትን ቁጥሮች አይተን ከዛ ውስጥ መርጠን ነው የምንገዛው እዛ ግን አንቺ የምትፈልጊውን ቁጥር መርጠሽ በተለያዩ አይነት ቁጥሮች ያንን ሎተሪ መቁረጥ ትችያለሽ እና የመረጠቻቸው ቁጥሮች ናቸው የደረሷት ና እድለኝነቷን ከፍ ያደረገዋል በጣም እድለኝነቷን ከፍ ያደርገዋል ከዛ በተጨማሪ አስተማሪ ነው ብለን እናስባለን ምክንያቱም አንዳንዴ በህበት መውሰን ያለብ ነገር ላይ ወሳኝ ስትሆን እንደዚህ አስደሳሽ ነገር ሊያጋጥም ይችላል ደፋርሙን መውሰን መቻል አለብ ስለዚህ እሷን በመወሰኗ ጥሩ ነገር አግኝታለች ና በጣም ደስ ብሏታል ይገባኛል በቃ ይህ ለኒ ነው ላብናለች ልክ ነው እንግዲህ በአለማችን ላይ ማለት ነው ትንሽ ወይን ቦታ ላይ በጠርሙስ አምስት ሺ ዶላር የሚሸጥ ወይን አጋጥሞ ናል ና ትንሽ አስገርም አው እንግዲህ ይሄ የወይን ስፍራ ህንጻ ላይ ያለ ሲሆን በሁለት መቶ ካሬ ቦታ ላይ ብቻ የተደረገ ነው እና እነዚህን የወይን ስራዎች በ500 ዶላር አንዱን ጠርሙስ እየሸጠ ነው የሚገኘው ነገር ግን ከዛ በላይ አስገራሚ የሚያደርገው ወይኖቹን ለደንበኞቹ እንዳይጠጡት ነግሯቸዋል ምክንያቱም አንድ በጣም አስገራሚ የሆነ ሰውዬ በዚች ቦታ ላይ የሰራት ወይናት ብለው ቤታቸው ላይ እንደ ጌጣ አስቀምጠው እንዲያስጎበኙትና ለጓደኞቻቸው ጋር እንዲወያዩበት እንዲያወሩበት ነው የፈለገውና እንዲጠጡትም አደለም እንደ አርት እንዲያዩ ትፈልጋለሁ ብሏል ና ከጥገና ሱቅ ይልቅ በአንድ ሳሎን ውስጥ የብስክሌት ጎማ ካየህ ምን ያህል ቆንጆ እንደሆነ መገንዘብ መቻል አለበት ስለዚህ ይህም ደግሞ ለየት ብሎ ከሚቀመጡት እቃዎች መካከል እንዲታይ እንጂ እንዲጠጣ አልፈቅድም ብሏል በነገራችሁ ላይ ይሄ ግለሰብ እንግዲህ በአሁን ላይ ሁለት መቶ ካሬ ላይ የህንፃ እንትን ላይ ነው ያለው ና ይህንን ያደረገው አባቱ ህይወቱ ሲያልፍ የወይን የእርሻ ቦታ ሰጥቶት ነበረ ነገር ግን ሽጡ ስለጠፋው በጣም ጸጸቱ ሲገባ ነው ድጋም ይህን ነገር ለመስራት ያቀደው ማለት ነው አሁን ላይ እሱ የሚሰራቸውን ወይኖች አምስት ሺ ዶላር ገዝተ አዋእንግዲህ ጥሩ የወይን ጠማቂ ሆኖ ጣሞቹንም ቀም ስንዳባቱ ባይሆንም ጥሩ የአርት ስራ ሰርቶ እንግዲህ ለገዢዎች ለገበያ ያቅርቧል እንግዲህ ብዙ ጊዜ የአርት ስራዎች ውጭ ሀገር ላይ ይበረታታሉኛ ሀገር ባይለመዱም በውጭ ዘንድ በጣም ተወዳጅ ብዙ ጊዜ በትልልቅ ገንዘቦች ሲገዙ ይታያል ና መልካም ነው ብለን እናስባለን ብለን እናስባለን እንግዲህ አንዳንዴ ወጣሉ ለየት ያሉ ነገሮች ያጋጥሙናል ከነሱ መካከል ይሄኛው ጉዳይ ነው እና ትንሽ ለየት ብሎብናል ያው ይለመዳል አይደል እንግዲህ በውጭ ዓለም ላይ ብዙ ጊዜ የአርት ስራዎች ላይ ትልልቅ ገንዘቦች ፈሰስ ማድረግ የተለመዱ ናቸውና እኛ ሀገር ላይ ይህንኛው ነገር አልተለመደም እንግዲህ የአርት ስራዎች ላይ አክብሮት ብንሰጥ እኛም ሀገር ላይ ብዬ ያስባለው መልካምም ነው ብዬ ብዙ አርቲስቶችን መፍጠር ይቻላል ጥሩ የጥበብ ስራዎችን ማግኘት እንችላለን ብዬ ያስባለሁ በአውስትራሊያ ሀገር ኩንስላንድ በምትባል ግዛት ውስጥ እንግዲህ አንድ በጣም አስገራሚ ነገር ተገኝቷል አንድ ትምህርት ቤት ውስጥ በሚታደስበት ጊዜ ጠርሙስ ውስጥ የተገኘ ጽሁፍ ተገኝቷልእና በጣም አስገራሚ ነበር እሱ እውነትና ጉዳዩ በጣም አስገራሚ ነው ከ86 ዓመት በኋላ የተገኘ ደብዳቤ ነው ና ይህ እንግዲህ ግለሰብ የጻፈው በ16 ዓመቱ ነበረ ና ሊገኝ ቻለ ከ86 ዓመት በኋላ ነው ለየት የሚያደርገው ደግሞ ጉዳዩም በ16 ዓመቱ ለልጆቹ ና ልጆቹ ነው ደብዳቤ ጻፈው አሁ በጣም አስከራሚ ነውና ብዙ ጊዜ እንደዚህ አይነት ነገሮች በጠርሙስ ላይ ወረቀት እንዲያው በፊልም ነው ማስተዋወሰው በሚሴጅ የሚል አንድ ፊልም ነበር በእንደ ኤሮፓያን በ 1999 የወጣ መሪታዋናዩ ኬቨን ኮስተነር ይባል ምናልባት ዘ ብዙ ጊዜ ኢትዮጵያ ውስጥ የሚወደድ ፊልም ነበር እሱ ላይ ተወነው መሪታዋናዩ ነው ና በፊልም አለም የለመድነው ነገር ነበር ያኛው የፍቅር ታሪክ ዘውግ ያለው ፊልም ቢሆንም ይሄኛው ደግሞ ለልጅ ልጆቹ በጠርሙስ ውስጥ አርጎ ግንብ ውስጥ እንግዲህ ለ 86 ዓመታት ያህል ምንም ሳይሆን መገኘቱ በጣም አስገራሚ ነው እና ደግሞ እንዳልሹ በ16 ዓመቱ ለልጆቹ ና ለልጅ ልጆቹ አስቦ ማድረጉ ምን ያክል በጣም ራይ ያለው ሰው እንደሆነ ነው የሚያሳየው አዎ ምክንያቱም በ16 ዓመታችን ከጨዋታ ከትምህርት ምናምን በዘለለ ብዙ የምናስበው ነገር የለምና ግለሰብ ግን ስለ ልጆቹና ስለ ልጅ ልጆቹ በጣም ትልቅ ህልም የነበረው ነው የጻፈው ደብዳቤም እንግዲህ ተስፋና ምኞትን መልካም ምኞትን የሚገልጽ ደብዳቤ ነበረ ለልጆቹ እና ልጆቹ ስጦታ ደብዳቤ ራሱ ተሰጥቷቸዋል እና ምንድነው የተናገሩት አባታችን ድሮም በህይወት እያለ እንግዲህ ስለ ልጆቹ ና ስለ ልጆቹ በጣም ይጨነቅ ነበረ ብለዋል አው እነሱ ባይሉም እንግዲህ የሰራው ነገር ድርጊቱ ራሱ ነገር የሚያሸው አይደለም በጣም አስገራሚ ነው ይሄ ፊልሞች ላይ ስታያቸው ወይ ታሪኮች እንደዚህ ነገሮች ሲሰኝ

ነገሮች ምራር ጠል እናንተ ያደረስናቸው ሁነቶች እነዚህን ይመስሉ ነበረ በማስቀጠል ሙዚቃ ተገባብዘን ተመልሰን እንገናኛለን